ኢያዩ ፈንገስ ፌስታሌን የተሰኘው የአንድ ሰው የሙሉ ጊዜ ቲያትር ዓለም አቀፍ ጉዞ ለማድረግ እያሟሟቀ ነው። ከ20 በላይ ራሳቸውን የቻሉ ከ20 እስከ 30 ደቂቃ የሚፈጁ ስራዎች በኢያዩ ቀርበዋል። ከነዚህ መካከል ትንሽ ቅንጫቢና የኢያዩ አንደኛ ዓመት ሲከበር ከተሰራው የ40 ደቂቃ ስራ ውስጥ ግማሹን ጋብዘናችኋል። ኢያዩ ፈንገስ ፌስታሌን ቲያትር አዲስ ታሪክ ይዞ በቅርቡ በተለያዩ የዓለማችን ሀገሮች ይቀርባል። እስክንገናኝ በዚህ አዝግሙ። ና አዝምለታ አሰሙኝ አዳ ሁለተኛ እንደዚያትን እንዳትላላኩ አንተ ለማራዳ ደፍነካካል አይባልም። አለመስማት ውስጥ የሚገርም መስማት አለ ብያለበር አንድ ጥያቄ ሰይ ያላ አባራሪ መሸሽ ይችላል አይቻል። እዚህ አይሰሙም እምትላቸው የሚሸሹት ማንን መሰለህ? መስማትም አይፈልጉትን። መስማትም አይፈልጉትን ደግሞ ያቁታል። ለዚህ ጆሮአቸውን ቢደፍኑ ይሰሙታል፣ አይናቸውን ቢጨፍኑ ያዩታል። ወይ ዘውዱ ወይኔ ዘውዱ በየብዬ በቃለ ያስኩት ጸሎት ይጥፋል። እስየው ምን ብሎ ጥሩ ነው ያው እንደፈራሁት ያሌባ ዳቆን ነው ሰራቆት ሮሱን ሶ ማን ያዙ ማሎት ካሉ ምን ሆነሻል ውዴ? በቃለ እኮ ነው ያልኩት። በቃ በምን ይሁን በምን አያዙ አልኩት አያዙ። እሺ ውዴ ወለትሽ ነው ለተኛ አሊዝም አሉ ነበር ሰማ ላረላ አረጋ መምሬና ሚስታቸው ለታቸው ነው። ሌባውን ያስ ያቅት ያለ ብቻኛ አማራጭ ንብረት አለም ያዝ። እውቀት ሆኗል እዚህ ሀገር ላይ እውቀትም ፍርሃት። አዋቂ አዋቂ በጊዜ እየገባ የፍርሃት ቆጡ ላይ ሰፍሯል። ደፋር ህፃናት ጎዳናውን ሞልተውታል። ደፋር ህፃናት ፈሪ አዋቂዎቹን እያስተዳደሩ እዚህ ሀገር ላይ ድፍረትን የሚያክል የሚያዋጣ ቢዝነስ ዋናው ድፍረት። መዲናይቱ አዲስ አበባ ፎቅ ራስ ሆናለች። በፎቁ ባለቤቶች ልክ ነው የምታስብልን። የመንገድን ቀለት የማስቀመጥ መስሎ ነዋል። ከራስ ሀሳብ ጋር እየተነጋገርክ መጓዝ ዘበት ሆኗል። የምታስበውን፣ የምሰማውን፣ የምታየውን የሚመርጡልን እነሱ ናቸው። ጠዋት በሰራ በረጠ ሄድከው መሬት ከሰዓት ታጥሮ ማታ ቁፋሮ ይጀመራል። ፎቅ ማብቀል የተራሰው ስራ ሆኗል። ፎቅ እንደ ሸንበቆ በየለቱ ተመዝወልህ ያድራል። እንደ ካካምበግ ፎቅ እየታከክ ታልፋል። እንደ ደመኛ ከሚያይህ ፎቅ ጋር ትከሻ ለትከሻ እየተጋፋ ትሄዳል። ደግሞ አንዳንዶቹ ፎቆች ዲዛይን የባለቤቶቹን ማንነትና ምንነትም ይተነትን ይመስላል። የገባው ዲዛይን ታያለህ። በእርግጠኝነት እሱን ባለቤትየውን ስትል ብትከታተለው ግራ እንደገባው። ፓርኪንጉን ሲኒማ ቤት ሲያደርግ፣ ፋርማሲውን ቡና ቤት ሲያደርግ ታገኘዋለህ። አንዳንዶቹ ፎቆች ደግሞ ዘመን መብለው ታየዋል። እነዚህኞቹ የባለቤቱን ነገ ከነገ ወዲያ መውደቅ አይቀሬም። መቆም ክልክል ነው። ለእግረኛ ብቻ ያልተፈቀደ፣ ለፎቁ ተጠቃሚዎች ብቻ ምን ጥሴ ቅብር ጥሴ እያሉ የሀገር ዛቻና ማስፈራሪያ ለጥፉባ። ፎቅ አቁሞ መቆም ክልክል ነው። ከዛ ደግሞ ባንኮቹ ይመጡልሃል። ያበደሩትን እጅ በእጅ ለመቀበል ስር የሌለው ፎቅ ላይ ቅርንጫፍ ይከፍታል።
የጠፋበት ቱሪስት ማህል ላይ ቆመ መቅረጥ በገዛ መንደር ባይተዋል አድርገው ቁጭ። አገሬ ዳገትሽን መታደል ለለፈው ሁሉም የግል ሆኗል ለምን ልደገፈው። ለይልኝ ያሉ እኮ የተኛው ነው ይለኝልኝ አሩኛ ጋሽ ለማጡት ጋሽ ቆፍጣናው ጋኮ ስሞታ ለከውኝ እጅ ችለበሰ ብለው ቦርሳ አንጠለጠለ ብለው ጫማ አስጠረገ ብለው ለሽምግልና አጡኝ። እንደተለመደው በቦርቃቃው ህዝቤ ላይ እየሳቅ ደርሼላቸው መጣሁ። ችል ለበሰ ብለው በአንድ ጀንበር ከታሚነት ወደ አሚነት ተሸጋገሩ። እድሜ ለጨርቄ በሰከንድ የማዕረግ ማሻሻያ አደረግኩኝ። ከሁከት ፈጣሪነት ወደ ሁከት አስወጋጅነት ከፋል። ለነገሩ የዘንድሮ ልብስ ለሁለቱም ያገለግላል። በአንድ መለያ መስረቅም መያዝም ትችላለህ። የሚግ ታናሽ ወንድም ሌባው በቀደም ማታ የሰረቀውን ያካፈላቸው ፖሊሶች ጠዋት ሌባ ብለው ቢይዙት፣ ኧረ ምን ነው ሳጅን ልብስህን እንኳን ብትቀይረው። አሉ አሉ ጋሽ ቆፍጣናው ጋር ለስሞታ ተላኩኝ። ጋሽ ቆፍጣናው ደረጃ አንድ ሙጢ እኮ ናቸው። ቆይ ኧረ እንደው ምን ብሎ ሰደበኝ አለ አሉ። ሰኞ ዕለት በግ ትላንትና ማታ ደግሞ ቀበሮ አለኝ ብዬ ሳልጨርስ በሳቃቸው አቋረጡኝ። እንደው ቆፍጣናው ይሙት በል እንደዚህ ብሎ ላንተ ከሰሰኝ ዘውድዬ ትሙት ስላቸው፣ በል እንግዲህ እንደምትልልኝ እኔም ለመስደብ እንዲመቸኝ እሱም ለስሞታው እንዲመቸው ማንነቱን ይለይልኝ፣ በግ ነው ወይስ ቀበሮ? ሰው እንዴት በግም ቀበሮም ተባልኩ ብሎ ክስ ያቀርባል? ይሁን እያዩ አሉ ጋሽ ቆፍጣን ነው። አንዱ ማታ ማታ ስገባ ጅቦች አስቸገሩኝ፣ እባክዎ የሚታሰር ነገር ካለ ብሎ ጠንቋይ ጋር ይሄዳል። ጠንቋዩም እስኪ ጅቦቹን በቋንቋቸው እናናግራቸውና መፍትሄ እንፈልጋለን፣ ከሳምንት በኋላ ምሳችንን ይዘን አይሉታል። ከሳምንት በኋላ ሲሄድ ጠንቋዩ ምን ቢለው ጥሩ ነው? ጅቦቹን በቋንቋቸው አናግረናቸው ነበር፣ መልስ ሰጥተዋል። እሺ ጌታዬ፣ ምን አሉ? ከአህያ ጋር እየተመሳሰለብን ነው። ጌታው፣ ጅቦቹን ከመክሰስ በፊት የአህያ መልህን ተው። ሰው እንዴት በግምነ ቀበሮ ምነ ሲባል አቤት ይላል? እውነታቸውን ነው እውነታቸውን ነው ጋሽ ቆፍጣናው። ፈንገሱ እኮ ነው ፈንገሱ እኮ ነው። የባቡንም ቆዳ የእርግቡንም ላባ የኔ ነው ማለት ደስ ይለናል። ከጅቡም ከአህያውም ድግስ ዝንጥ ብለን ስንቀርብ ትንሽ እፍረት አይሰማል? ገዳይ ሲባል አቤት፣ ሟችም ሲባል አቤት። ፈንገሱ አደገኛ ነው። አጥሩን አፈራርሶታል፣ ድንበሩን አፈራርሶታል። ሰው ጠቡም፣ እርቁም፣ ለቅሶውም፣ ዘፈኑም አላምርብን ያለው ለዚህ ነው። ሰው እራሱ ደውሎ እራሱ ሊያነሳ ይፈልጋል።
ሰፊውን ህዝብ ሰፈር ሰበሰበና የሆነች በትር እያሳየ ሙሴ ይባላለሁ፣ እግዚአብሔር ነው እችን በትር የሰጠኝ፣ ባህሩን አሻግረ ላካቸው ተብያለሁ። አንዱ ከተሰብሳቢዎቹ መካከል ተነሳ። እችን በትር እግዚአብሔር ነው የሰጠኝ ስትል ሰማው ልበል? አዎ። ውሸታ፣ መቼ ነው የሰጠው? ድረስ ሆኗል። ድፍረት ብሔራዊ ቋንቋ ሊሆን ልምምዱን ጨርሷል። ሙሴም ነኝ እግዚአብሔርም ነኝ የማለት ፈንገስ በየአደባባዩ ፈልቷል። የትየ አክሊለ ጨዋታ ሙሉ ለሙሉ ቅኝቱን ቀይሮ ነበረ። ያዩ ይህን ሰውዬ ምከርልኝ፣ ሳትሄድ በፊት ንገርልኝ። ከሁሉም ጋር ተለካክፎ መሞቱ ነው። ያው ትላንትና ህዝብ በተሰበሰበበት ይህን ሰው እየተናግሮ በስጋት ማለቄ ነው። እንቅልፍም አልወሰደኝ። ጊዜ የሰጠው ወንጭፍ ዳመና ያወርዳል ከባለ ጊዜ ጦር እንዲጠብቀኝ ስጸልይን የኖርኩት ይህን ሰውዬ ንገርልኝ፣ አስጠንቅቅልኝ ብለው በጨነቀው ድምፅ ወደ ጓዳቸው ገቡ። ጋሽ ቆፍጣን ምን ብለውት ነው? ጋሽ ቆፍጣን ነው አልኳቸው። ኧረ እባክህ ዝም ብላ ነው። አይ የእርሶን ነገር መች አጣሁት። ይህኔ ባሽሙር ልጠውት ነው። አይ ትላንትና ስብሰባ ብሎ ጠራል። ከዛ የመናገር መብታችሁ በሰጣችሁ ነፃነት ተጠቅማችሁ የፈለጋችሁትን ጠይቁኝ አለ። አገሪቱ ላይ መልስ የሌለ ይመስል ሁሉም ሲያዥጎደጉድ ዋለ። ጥያቄውም ሲያዥጎደጉድ ይጽፋል ይጽፋል ይጽፋል። አጻጻፉን ብታየው እኮ መልሱን የሚያውቀው ይመስላል። በኋላ ሰዓቱ ደረሰልህና ይዘባርቅ ጀመረ። ጥያቄ እዚህ መልስ እዛ፣ ጥያቄ እዚህ መልስ እዛ። እንደው ዝብዝብ ሲልብኝ አይ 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 ይህን ሰውዬ ላድነው ላድነው ብዬ ሳላስፈቅድ ብድግ አልኩ። አይ አቶ ሊቀመንበር አልኩት። አቤት አለ። ቅድም አንተ የመናገር መብታችንን ተጠቅመን እንድንናገር እድል ሰተን ጥያቄ ጠየቅን አደል አልኩት። አዎ አለ። ልክ መልስ የመለሰ ይመስል ላቡን እየጠረገ ይኸውልህ፣ እስቲ ደግሞ እኛ ዝም የማለት መብት እንስጥና ዝም በል። አዳራሹ በሳቅ አወካ አሉ። ጋሽ ቆፍጣን ነው በቃ ይህም ብቻ ነው ያልኩት አሉ። እውነታቸውን ነው። ብልህ የመናገር ብቻ ሳይሆን ዝም የማለት እድልም ሲሰጠው ሊጠቀምበት ይገባል። ጋሽ ቆፍጣናውስ ጋሽ ቆፍጣናውስ እንዲህ ተረቡንም አሽሙሩንም ተክነውታል። ለቅሶውን በሳቅ እያለሰለሱ ይኖሩታል። ስንጥር ለወረወረባቸው ጦር እየመለሱ ይመክቱታል። የኔንስ ምን ልበለው? የኔንስ ምን ስም ልስጠው? እችን ለበስክ ብሎ ለዳኝነት መመረጥ ዋጋው ስንት ነው? ዘውድዬ ትሙት፣ እየሸሹ መታገል አያዝናናኝ። ሰበብ አምላኬ አይደለሁም። ከራስ ጋር ድለላም ተመችቶኝ አያውቅም። መልከ ጥፉነቴን በርካሿ መስታወቴ ማሳበብ አልፈልግም። የፊቴን አመዳምነት በተመልካቹ አይን ማሳበብ አልፈልግም። ዘውድዬ እኔን ሳኝ ሰው ለምን በጨርቅ ያምናል የሚል ተራ ሙግት ከዓለም ጋር መግጠም አልፈልግም። በነበረኝ ሰዓት ተሻምቼ አክብሬ የገዛሁትን ጨርቅ በሌለኝ ጊዜ የማራከስ ቅሽምና ውስጥ አልገባም። በፕራዮሪቲ ግን አምናለሁ። ፕራዮሪቲ ፕራዮሪቲ። የእውቀት ሌላ ትርጉምና ፍቺ የለውም። ኦርደር ኦፍ ኢምፖርታንስ። የእውቀት የመጨረሻው ጫፍ ፕራዮራታይዜሽን፣ ፍላጎቶችን ማበላለጥ
ጥያቄዎችህን ቀደም ተከተል ማስያዝ፣ በምትፈልገውና በማትፈልገው በሚያስፈልግ ነገር መካከል ድንበር የማስመር ጥበብ ነው ፕራዮራይታይዜሽን። አለዛ መስጠትም መቀበልም ትርጉም አልባ ይሆናል። ሳይጠሩት ሄዶ ሳይጠሩት መጣ፣ እንኳን የሚያኖር የሚገላጣ። ነገብየው ዛሬ ደረሰ፣ የኔስ እግዚአብሔር ከሰይጣን ባሰ። ለዝች አሉ ሽማግሌው። ይህ ታሪክ በቅርቡ ነው በሰፊዋ ኢትዮጵያ ገጽ ላይ ተጻፈው። ከስራ ይልቅ ለደሞዝ ከፍተኛ በጀት ከሚመድቡ ድርጅቶች አንዱ ነው። ያው የፈረደበት የበጀት መዝጊያ ሲመጣ እንደተለመደው ኮንፈረንስ አለና ከቀበሌ፣ ከወረዳ፣ ከዞን፣ ከክልል፣ ከፌዴራል እያለ ደሞዝ በሚያስንቅ ውሎ አበል ለሶስት ቀን ህዝቡን ሰበሰበ። የሴት ልጅ ግርዛት ጉዳቶች የሚል ባነር በእንግሊዘኛም በአማርኛም ተለጠፈ። ዶኖሮች፣ ባለስልጣናት ተሰብስበው ለሶስት ቀናት ሲበላ ሲጠጣ ተከረመ። በስተመጨረሻ የጉባኤው መዝጊያ ጊዜ ሪፍሌክሽን አሉና ህዝቡን አስተያየት እንዲሰጥ ጠየቁት። ሁሉም እየተነሳ የጉባኤው ቅድስና እየተናገረ ተቀመጠ። ነገሩ የመጣው በስተመጨረሻ ነው። ከአገር ሽማግሌዎች ለአንዱ ማይክራፎን ተሰጠ። በምርቃት እንዲዘጉ ጉባኤውን ብሽቀትና ንቀት በተቀላቀለበት አንደበት፣ በእውነት ከአዲስ አበባ ድረስ ይህን ሁሉ መኪና እያንጋጉ ቃላቱ ተናነቋቸው። ውሃ ስንጠይቅ አልነበራችሁ። የከብቶች መድኃኒት ስንጠይቅ አላየናችሁ። የልጆች ትምህርት ቤት ስንል አልነበራችሁ። ለዚች ለምታክል ነገር ሶስት ቀን ሙሉ ስለዚች ለማውራት ሶስት ቀን ሙሉ እኛ አባት ስለ ግርዛት አናውራ ወይም ማውራት የለብንም አላሉ። የሚወራበትን ጊዜ ነው የጠየቁት። ስለ ፕራዮሪቲ ነው ያወሩት። መቼ ከየት ቀጥሎ እናውራ ነው ያሉት። ፈረንጅ በእርግጥ የቅደም ተከተል ጉዳይ አንጻራዊ መሆኑ ጠፍቶኝ አይደለም። አንጻራዊነትን ሁልጊዜ እንደ ምክንያት ማቅረብ ግን የፈሪ በር ይሆናል። እውነት ነው፣ የኔ አንደኛ አንተ ጋር መጨረሻ ይሆናል። እኔ ጎደለብኝ አንተ ሞልቶልህ ሊሆን ይችላል። ይህንን ግን ሁልጊዜ እንደ ምክንያት ማቅረብ የፈሪ ጋሻ ማውረድ ነው። ኮመን ግራውንድ የሚባል ትልቅ ሀቅ አለ። አንተ እኔ ለመባባል ኮመን ግራውንድ ያስፈልገናል። ልዩነትን ለማጥፋት ሳይሆን ከነ ልዩነታችን አብረን ለመኖር ገዢ መሬት ያስፈልገናል። ተለያይተናልም ለመባባል እሱ ላይ ሆነን መሆን አለበት። ይህንን ሀቅ መካድ ለማንም አልተፈቀደም። ሰው ሆነን የተፈጠርን ቀን ከአቁ ጋር ተሳስረናል። የኔና አንተ ኮመን ግራውንድ ሰውነት ይባላል። ህግ የምናወጣውም ህግ የምንሽረውም እሱ ላይ ቆመን ነው። ክፋት፣ ደግነት፣ ትክክል፣ ስተት፣ ተበዳይ፣ በዳይ የምንባባለውም እሱ ላይ ቆመን ነው። ወደድንም ጠላን፣ ከሳንም ወፈርንም ሁላችንም ሰው በሚባል ቁና እኩል ተሰፍረናል። መበላለጡ የመጣው ከዚያ በኋላ። ስለዚህ እሱ ላይ ቆመን እናውራ፣ እሱ ላይ ቆመን እናውራ። በየትኛውም የሰው ገበያ መነጽር ከአይን በላይ ዋጋ ኖሮት አያውቅም።
ቆዳችን የተሰራው ከልብሳችን በፊት ነው። ጭንቅላት ኮፍያን ይበልጣዋል። ጫማ የተሰራው ከእግር በኋላ ነው። ታዲያ ይሄ ተራ የተራ ተራ ቅደም ተከተል እውነት ስለምን አጣላል? እኮ እንዴት ከአይናችን መነጽራችን አስጨነቀን? እኮ በምን አይን ጨርቃችን ከቆዳችን በልጦ ታየ? እኔ እያዩ ማንንም አይን አለመንኩም። ለሰከንድም ቢሆን መነጽራችሁን አውልቃችሁ ተመልከቱ ይኔ ያልኩት። መነጽር እንጂ ውበት ቆሽሾ አያውቅም። የዚህን ሀገር ውበት ያረገፈው አይን አይደለም መነጽር። በማይረቡ መነጽሮች ምክንያት በርካታ ውበቶች ተበላሽተዋል። መልስ መመለስ ምናምን መፍትሄ መፈለግ ምናምን እኮ ሌላ ጉዳይ ነው። መጀመሪያ ጥያቄው ይግባ። ዋናው ጥያቄው ነው፣ ሌላ ነገር አይደለም። ጥያቄው ካልገባ መልስ እንደዚህ ሊሆን ይችላል። አንዷ መምህርት አንዱን ተማሪ ተማሪዎች ፊት ያሳጣች መስሏት የማስመሪያዋን ጫፍ ይዛ በአንደኛው ጫፍ ወደ ልጁ ወደ ተማሪው እየጠቆመች፣ ተማሪዎች በማስመሪያው ጫፍ ላይ የሚታየው ደደብ ነው አይደለም? ተማሪዎቹ በሙሉ በአንድ ድምፅ በየትኛው ጫፍ? መልሱን ተይው፣ ጥያቄው ከገባሽ ይበቃል ይል ነበር ቲቸር ገዝሙ። እዚህ ሰፈር ጥያቄ የማጋነን ፈንገስ እንደ ጉድ ገብቷል። ጥያቄ ያጋንናሉ። ጥያቄ ማጋነን ደግሞ መልስ ያቀጭጫል። ሁሏም ግነቷ ውስጥ ተደብቃ መልሷን ያገኘችው ይመስል ትደሰታለች። ዳብሱኝ ስትል እጅ ቆርጣችሁ ስጡኝ አለ ትባላለ። እሽሩሩ በሉኝ ስትል አልጋ ተመኘ ትባላል። በረንዳ ስትጠይቅ እልፍኝ ደፈረ ይሏል። ለዚህ እኮ ነው ወድቆ መነሳት ብርቅ የሆነው። መውደቅ ተራ ነገር፣ መነሳት ግን ከባድ የሆነው ለዚህ ነው ያጎነበሰ ቀንቶ የማያውቀው እምባ መፍሰስ ከጀመረ የማይቆመው በዚህ ምክንያት ነው። ተረብሾ የጮኸ ሁሉ ረባሽ ይባላል። ከወደክባት ደቂቃ ጀምሮ እንደ ጠጠር ትቆጠራለህ። ግራ ገብቶት የቆመ ሁሉ ልክ እንደ ባንዳ ሐውልት ይቆጠራል። ወጪ ወራጁ ይሸናበታል። ሳት ብሎት አቅጣጫ የጠየቀው ሁሉ መንገድ የሌለው ይባላል። ሁሉም በየበሩ ላይ ለመሸበት ማደሪያ የለም የሚል ማሳሰቢያ ለጥፏል። ላለማየት የማለ ብዙ ነው፣ ላለመስማት የፈረመ ብዙ ነው። ጩኸትን በኤርፎናቸው ሊያፍኑት ይፈልጋሉ። ያንተን ማቀርቀር ሞባይሉ ላይ አቀርቅሮችን ላይ ይልሃል። መነጋገር ስተት ሆኗል። ምነው ጠፋ፣ ምነው ከሳ፣ ምነው ጠቆርክ መባባል ነውር ሆኗል። ውርጭና ዋጥም ከሰነጣጠቀው ከንፈርና ፊትህ ይልቅ የሞባይል መሰንጠቅ ብዙ ጠያቂ አለ። ምክንያቱም እኔ ሰው ነኝ፣ ውሻ አይደለሁም። በምላሴ ቁስሌን ብቻ ልሼ እፎይ ብዬ እንድተኛ አልተፈቀደልኝም። ምክንያቱም እኔ ሰው ነኝ፣ አህያ አይደለሁም። ቁስሌ ላይ ዳውላ እያስጫንኩ ብቻ
እንድኖር እፎይ ብዬ እንዳድር አልተፈቀደልኝም። ምክንያቱም እኔ ሰው ቁስልም ይወጣው ልቤ ላይ ነው። ከቁስሌ ይልቅ ጠባሳ ያመኛል። አልኮል ፍለጋ አይደለም ከቤት የወጣሁት። ፋሻ ፍለጋ አይደለም ከቤት የወጣሁት። ቫዝሊን ፍለጋ አይደለም ከቤት የወጣሁት። ጎሎብኝ አይደለም ከቤት የወጣሁት። ኪሴ ስለጎደለ ብቻ አይደለም ከቤት የወጣሁት። የኔ በሽታ ድንጋጤ ነው፣ ፈርቼ ነው፣ ደንግጬ ነው፣ ከፍቶኝ ነው፣ አኩርፌ ነው፣ ተጠራጥሬ ነው፣ ግራ ገብቶኝ ነው። የኔ ችግር ኪኒን አይደለም ሐኪም ነው። የኔ በሽታ በመርፌ ብቻ አይድንም በሐኪም እንጂ። ሐኪም ሞቶብኝ ነው የተንከራተትኩት።